ትዝታ ውበቱ እንዲል ባለቅኔው ባለቀለም ትዝታችንን የትላንት ዛሬያችንን አንድም በዜማ ሌላ ጊዜ በጥበብ ሄድ መለስ እያን እንደምቅበታለን። የትላንት ሲነገር የቀድሞ ሲወሳ ዋት ሐማሬ ሸራብ ኪያዶ ካ ፈታ ችል ገያ የዘመን ጨዋታ ግኔ ነው ትዝታ ዜማ ነው ትዝታ አቅም ጉልበት ቢደክም አካል ሰውነት ቢጃጅም በትውስታችን ማህደር ተሸላልማ የምትቀመጠው የዘመን ጅረት የሚፈስበት ትዝታችን ከቶ አታረጅም። የዘመን ጅረት የሚፈስበት የዘመን ጨዋታችን እነሆ ተጀምሯል። ያዝናኑ የሚያስተምሩን ወዳጆቻችን የጠፉ ብለን ፈልጋለን። ዘመን አልፎ ዘመን ቢተካ ሁሌ አዲስ የዘመን ጨዋታ። አገኛለው ደስታ ዛሬስ አለቅሽም የመጣው ቢመጣ አልክ እንዴ የማን አይናውጣ ቃል መቆታተር ዱላ ብታነሺ እግርሽ እስከቻለ ለማምለጥ ብትሸሺ እከተልሻለሁ እኔ አልቆርጥም ተስፋ ኧረ እባክህ ቂላቂል ከርፋፋ ለሺ ተመልከችኛ እንዴ ቂላቂል ከርፋፋ እመስላለሁ እንዴ አረ እንደኔ ቆንጆ መገኘቱን እንጃ ድንቄም ቁንጅናቴ ገልጃጃ ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክብራትና ክብራን ኢትዮጵያን ተመልካቾቻችን ዘመንን በወግ በወግ በፈርጅ በፈርጁ እያነሳን የምንጨዋወትበት የዘመን ጨዋታችን ልክ በሰዓት ቀጠሮ መሰረት ወደ እናንተው ፎለል ፎለለል ብሎ መድረሱን ጀምሯል። በዛሬው የዘመን ጨዋታችን ደግሞ ወዳጆቻችንን የጠፉ ውብለን እንፈልጋለን። ለማንኛውም በዛሬው የዘመን ጨዋታችን የሚያጫወተን ጊዜውን የሚሰጠን ተዋናይ ሚኪ ተስፋዬ። ሚኪ ስላገኘውክ ስለመጣ እጅግ በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ። ከዚህ በፊት ፕሮግራማችሁን አይቻለሁ እና በጋቢ ስለነበረ በሸሚዝ መጣሁኝ እና በኮፍያ ይቅርታ። ጠፋ ብለሃል። ያው በቲያትር አካባቢ ወደ ቲያትሩ ታዘነብላለም ግን ያው ወደ ፊልሙ ደግሞ ስንመለከት አንድ ወቅት ላይ እንመለከት ነበረ። በቴሌቪዥን ተከታታይ ድራማዎች ደግሞ ወደ ኋላም ሄድ ስንል የተወሰነ ስራዎች አሉ።
አሁን ለትንሽ ጠፋል ካልመሰለ? አዎ ቲያትር ላይ አለው። ብዙም ባይሆን አንድ ሁለት ሶስት ቲያትሮች ላይ ሰራለሁ። ቴሌቪዥን ላይ አለው። ቴሌቪዥን ትንሽ ብርታት ይጠይቃል። የቴሌቪዥን ድራማ የሚሰሩ ልጆች በጣም ጎበዞች ናቸው። ምለ የሁለት ሰዓት ፊልም ፌቸር ፊልም ለመስራት እንኳን ያለው ጣውረድ በጣም ከባድ ነው። እንኳን ሲሪያል የሆነ ወይም ሲትኮም የሚባለውን የቴሌቪዥን ድራማ አይነት ለመስራት እና ሙሉ ጊዜ ይጠይቃል፣ ትዕግስት ይጠይቃል፣ ብርታት ይጠይቃል። ችግሮች ይፈጠራሉ። ችግሮች ሲፈጠሩ ኮምፕሌን ማድረግ የለብህም፣ ኮኦፕሬቲቭ ነው መሆን ያለብህ። እኔ አሁን ያለሁበት ሁኔታ ይህንን እንዳደርግ ያስችለኛል ወይ ብዬ ሳስብ አይደለሁም። ይህን ኃላፊነት ለመውሰድ ስለምቸገር አሁን እየሰራው አይደለም። ግን በቴሌቪዥን ድራማ ላይ መጨረሻ ያየን የኩሬው ሚስጥር፣ የኩሬው ሚስጥር ቧንቧ ሰሪ እንደውም እዛ ላይ ሜሮን ጌትነት ስትገልጥ አንድ ቦታ ላይ ትዝ ይለኛል፣ ችኮ ብላ ትገልጻለች። ረጅም ነው ተክለ ቁመናን ገልጻ ምን አይነት ባህሪ ያለው ብሎ ፖሊሶች ሲጠይቋት ቧንቧ ሰሪው ረጅም ኮስታራ ምናምን ትላለች። አዎ ረጅም ነው ኮስታራ ነው ባህሪውን እያለች ትገልጣለች። ቧንቧ ሰሪው ግን እንደው ለተወሰነ ጊዜ ስም ሆኖ አልቀጠለም ነበር እንዴ? ነበር እንጂ ነበረ። አሁንም ብዙ ሰዎች በዛ ነው የሚያስታውሱኝ እና በሾሃማ ፍቅር ምንድነው ያኔ የኢትዮጵያ ቴሌቪዥን አንድ ለእናቱ ነው። ሁሉም ሰው ሮቡ ማታ እሁድ ደግሞ 8 ሰዓት ጠብቆ ያያል። ስለዚህ አብዛኛው ሰው ያይሃል። እዛ ላይ የሚቀርብ ማንኛውም ሰው የመታየት የመታወቅ እድል አለው። በዛ ምክንያት ሁላችንም ታውቀን ነበረ። እዚህ እስከተወሰነ ጊዜ ድረስ ብዙ ሰዎች በዛ ስያሜ ጠሩኝ ነበረ። እንደውም ይህ በዚህኛው ስራ ጀመርን እንጂ ወደኋላ ደግሞ ከልጅነት ከዲላ በጀምር ደስ ይለኛል። ከዲላ ስንጀምር እንግዲህ እርሾም ጥንስሱም የኪነት ፍቅሩም ዲላ ነው የጀመረው። ዲላ ነው። እስቲ ስለ ዲላ እባክህን አስታውሰን። ስለ ጽናት የተሰኘች የቲያትር ክበብ ነበረች። ሌላም ደግሞ ወደ ዲላ ዩኒቨርሲቲም ደግሞ ከፍ ስትሉ ነበራችሁ። እስቲ ስለዛች አስታውሰን። እንግዲህ እኔ ዲላ ከዚህ ነው የሄድኩት፣ በልጅነቴ ነው የሄድኩት። እዚህ ነው የተወለድኩት። ቤተሰቦቼ እዚህ ናቸው። ከእናቴ ጋር ግን እሷ ዘመዶች ስላሏት ዲላና አዋሳ ወንድሞች ስለነበሯት መጀመሪያ ዲላ ከእሷ ጋር ሄድኩኝ። እዛ ገጠር ውስጥ ትንሽ ተቀመጥኩ። እዛ ወደ አዋሳ መጥቼ ሌላኛው ወንድሟ ጋር ኤሌመንተሪ ተማርኩኝ። ተመልሼ ወደ ዲላ ሄድኩኝ። ዲላ ኤሌመንተሪ ሰከንደሪ ጨርሼ ሃይ ስኩል ስገባ የቲያትር ክበብ መሰረትን። ጽናት የቲያትር ክበብ የሚባል ተመሰረተ በአቶ ኃይሉ ከበደ አማካኝነት። አቶ ኃይሉ ከበደ የተለያዩ ቲያትሮችን ይዞ መጥቶ ነበር ከአዲስ አበባ። በዛ ተፍታታን። ስታንስላቭስኪ የስታንስላቭስኪ መጽሐፍ ደግሞ አለች። በእሷም ስለ ቲያትር ኢንትሮዳክሽን፣ ስለ ትወና፣ ስለ አጻጻፍ ደግሞ የደበበ ሰይፉ የስነ ጽሁፍ ከጸሐፈ ተውኔቱ አንጻር የምትል ጥቁር መጽሐፍ አለች። በእሷ በሳ ኢንትሮዳክሽን አገኘ። ምን ትላልቅ ፕሌዎችን ሁሉ ሰርተናል እዛ፣ እነ ኦቴሎን፣ ካሊጉላን የመሳሰሉት እና ጽናት የቲያትር ክበብ ብለን አቋቋም። እዛ ዶክተር ተሻለ አሰፋ ዛሬ አዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ወይም ፕሮፌሰር ይቅርታ ይደረግልኝ ከተሳሳትኩ፣ እሱ ደግሞ ለሁለተኛ ተርም አስተማረን። እንደዛ እያለ ነው የቲያትር ጅማሬ የነበረው ዲላ ውስጥ። ኢሴሊሲ እንደወሰኩ ግን አዲስ አበባ ለመምጣት ስል ዲላ ዩኒቨርሲቲ ውስጥ ገብቼ ነበረ መሳፈሪያ ብር ለማግኘት ስራ ተቀጥሬ እና ዲላ ዩኒቨርሲቲ ውስጥ መቅረዝ የስነ ጽሁፍ ክበብ የሚል አቋቁመን ግጥም፣ አጫጭር ድራማ፣ እኔ አጭር ድራማ ሰራለሁ፣ ዋን ማን ሾው ሰራለሁ። ተማሪዎች በጣም ቆንጆ ቆንጆ ግጥሞችን ያቀርባሉ። ዲስኮር አለ። ዲላ ዩኒቨርሲቲ የነበረ ሁኔታ ይሄ ነበር። እንደው እዛች ጋር ግን አንድ ጉዳይ፣ የማይክል ጃክሰን አድናቂ ነበርክ?
ወያው በጣም ዲላያለ አሁን አለባበሱ ዳንሱ ጸጉሩም ደሞ ሚኪ እንዳሁን ነው አይምሰል ያኔ ይህ ጸጉሩ ሳይቀር ሁሉ እንደ ማይክል ጃክሰን ይሞካከረው ነበር ብሬክ ዳንሱንም ሚኪ ወደዳ ማን አይፈልግ ነበር ማይክልን ኢሚቴት ማያረግ ማን ነበር በጣም ተወዳጅ ነበር እኔ አሁንም ወደዋለሁ በጣም ግን ዳንሱ ላይ እንዴት ነበር ደጎብዝ ነበር አዎ እሺ ሙዚቃ ቢሆን እስኪ እንደው ካንጎራጎር ኮይ ባላል ዳንስ እንደውም ከደነስኮ እስኪ ከደነስኮ ቀንጨብ አርግልን አዎ እዛ የኃይሉ ጸጋዬ ቅርጫው የሚል የሬዲዮ ድራማ ወደ መድረክ ፍጭጫ ብለን ለውጠ ነው እነሱ እዚ ለረፍቴ መጣ ፍቅር ብለው ሰርተውታል ኛ ግን መጀመሪያ ሬዲዮ ድራማውን ጋሻሎ ከበደ ይዞት መጥቶ ስለነበረ ወደ ቲያትር ቀይረን ውድነም የሚባል ካራክተር ገጸ ባህሪ አለ አሰግድም የሚባል ገጸ ባህሪ አለ ውድነ በጣም ፈጣን ነው በጣም ፈጣን የሆነ ልጅ ነው እሱን ወክዬ ነበር የሰራሁት እና በራሴ የጨመርኩበት ነበር ዳንስ ጨዋታ ምናምንና ዳንስ ደሞ ሲሆን ያው የማይክል ጃክሰን ምናምን ነበር የሚደነሰውና እሱን ይሆናል የነገረው እንግዲህ ኢዚፒ በዛበት ጃኬት ይኖራል ማይክል ጃክሰን እና እሱ ባይኖርም ተመሳሳይ ነገር ተመሳሳይ ግን ተፈልጋ ያን እንደውም እንደ ዘመኑ ዘነጥ ፈሸን ብሎ እነ ትሪለርን ምናምን ሞከር አገር እንደው ወደ አዲስ አበባ ከመጣው በኋላ በኢትዮጵያ ቴሌቪዥን የመጀመሪያው ድራማ ሙስና ጥንሰቷ የጀመረው እዛው ጂላ ዩኒቨርሲቲ መቅረጽ ያጠረ ለቻይ ሰርቻው ዋን ማን ሾው አርጌ እኔ ድራማ ማቅረብ ስለነበረ የኔ ታስክ ሰርቻታለሁና እዚ ኢትዮጵያ ቴሌቪዥን መላለስ ነበር ጽሁፏን ልኬ ወደ ዲላ ተመልሻለሁና ጠቅልዬ ስመጣ እሷን ለመጀመሪያ ጊዜ ሰርቻለሁ እዚና ስሜ ግን አልተጻፈም ደራሲ ተብያል ተጻፍኩም ትወና በግድ ካልገባውበት ይሄ ገብቻለሁ እሺ ልክነ የዛን ሹራብ ታሪክ ታዲያ አያይዘን እናንሳ ምን አሉክ እንደው ሙስና ድራማ ላይ ለበስካትን ሹራብ ለበስ ገርጂነ ሰፈር ያኔ ገርጂኒ ነበርኩ አዎ እህቶቼ ጋር እዛ ነበር እዛው ተገኘ በዛች ሹራብ ምን አሉክ አይ ተከበርኩኝ በቃ አዎ ዝም ብሎ ክሽክሽ ሰው ነበር መመስላቸው እሱን ከሰራው በኋላ ልጃችን ወንድማችን ግን መስራቱ እንጂ ገብቷል በቴሌቪዥን መታየት ትልቅ ነገር ነውና ቢያንስ የምታስበው ሐሳብ ቀላል እንዳልሆነ የሚያስመሰክርልህ አንዱ መንገድ ነበር መሰለኝ ነው አይደለም አዎ በትክክል ያኔ በተለይ ጠባብ ነው መንገዱ ኢትዮጵያ ቴሌቪዥን ለመግባትና እዛ አንድ ስራ ለማቅረብ በጣም ከባድ ነው ስለዚህ ያን ድል ማግኘቱ በራሱ ዙሪያህ ባሉ ሰዎች ያለውን አታይ ይለውጣል ይሄ ግልጽ ነው ሹራባው ግን ልክ ነህ ዲላ አንዲት እናት የገዙልኝ ሹራብናትና በሷው ነው የሰራሁት ሶጣም ሷኑ ለብሼ ከኢትዮጵያ ቴሌቪዥን ቸርችል ጎዳና ናርጌ በ4 ኪሎ አርጌ ምናምን ነው ገርጂ የገባሁት እንዴ ሶራል እንዲያውን ቀድሜ ወድቆ ነው እንዴ ግን ኩራቴ ነበር ያኔ አሁን ተሳቀቃለ ነውር ነው አም ፕሮፌሽናል የሆነ ነገር ነው በመስለብሰው ልብስ በመታረገው ጫማ ስራ አይሰራም አንኤቲካል ነው በስራው ግን ያኔ ደሞ እንደ ኩራት ነበር የሚወሰድ ለመታወቅ ካለ ፍላጎት አንጻር ማለት ነው ራዋ እንደው ሚኪ ከዲላ ወደ አዲስ አበባ መጣ ምናልባት 1992 ዓ.ም ተብረግድም ነው አዎ ወደ 1992 ዓ.ም ተብረግድም ስንመጣ ደሞ አዲስ አበባ ከመጣ በኋላ ብሔራዊ ቲያትር አለ እዛ አከባቢ የነበረው እንግዲህ ቲያትርም እንደልብ ገብቶ ለማየትም እንግዲህ እስክትተቀጠር ድረስ ባለው ወቅት ላይ አስቸጋሪ ነበርን ወይ ያው እንዴ ነበር ማን ይደፍራል ለመግባት ራሱ የነበረው ትግል ማን ይደፍራል ለአርቲስቶችን ታውቀ ወባካቹ ጋብዙኝ ብለ ነው ከባሰ ከባሰ ግን ከፈራ ሰው ፈልጌ ነው ብለ ሰርከት ገባል እና ባቢሎን በሳሎንን እኔ ሰው ላናገር ነው ብዬ በጀርባ በኩል ካንድ ጓደኛዬ ጋር ሰርቀን ገብተናል እና በኋላ ሰውየው ሌላ ቀን ሲያገኝን
በቁልፍ ሊመታን ሁሉ እንትን ብሎ ነበር ሌቦች ምናምን ብሎ ማለት ነው። እሱን ነገር አስታውሳለሁ። ሜጋ አምፊ ቲያትር ግን በወቅቱ ገነት አጥላው ነበረች ኃላፊ እና ጓደኛሞቹን እሷን አስፈቅደን ገብተናል ጋብዛን። በኋላ ከአስራ ስንት ዓመት በኋላ እዛ ቲያትር ላይ ካስት አድርገኝ ሰርቻለሁ። ደስ የሚል አጋጣሚ ታስታውሻለሽ? ገኒ ጋብዘሽኝ ገብተን ነበረ ጓደኛሞቹን ምናምን። እውነትን ነው እኔ አላስታውስም ምናምን አለች እና የሚገርም አጋጣሚ ነበረ። የሚገርም ባቢሎን ላይም ልጆች ሞክር ብለው ሰጀስት አድርገውኝ ነበረ፣ ሪኮመንድ አድርገው ነበረ ቲያትር ቤቱን እና አሌክስ እንደማቆም ወይም እንደማረፍ ሲል እንደዚህ አይነት ሰጀሽን ነበረ ሪኮመንዴሽን ነበረ እና ቆይ እስኪ ምናምን ተባለና ጥሩ የታሪክ አጋጣሚ ነበረ። እጅግ በጣም ደስ የሚል። ለማንኛውም ክቡራንት ተመልካቾቻችን ከሚኪ ተስፋዬ ጋር ቆንጆ ጊዜን እያሳለፍን ያለ ነው በዘመን ጨዋታችን። አሁን ደግሞ የዘመን ዜና ሰዓቱን ይወስዳል። ሰላም ጤና ይስጥልን ተመልካቾቻችን፣ ዘመን ዜና ጀምሯል። በዚሁ በመዲናችን አዲስ አበባ ከተማ የሚገኙ ሁለት እኛነን ቀን የእኛነን የቀለም ቀን እያሉ የሚፎካከሩ ጓደኛሞች በሐመሩሃና በሃሌታ ውሃ መካከል ያለውን ልዩነት ባለማወቃቸው የተነሳ ለ12 ቀን ያለማቋረጥ ፊደላቱን እየደጋገሙ እንዲጠሩ ተደረጉ። ምንድን ነው ሐመሩሃ? ሃሌታ ውሃ፣ ሃሌታ ውሃ፣ ሐመሩሃ። በዚሁ በተያያዘ ዜና እሳቱን ሰን ለመጻፍ ጓደኛቸው እሳቱን ሰ ጽፎ ሸን ፍለጋ ሻማ በማብራቱ የተነሳ ቅጣት ሊተላለፍበት ነው። እሳቱ በተጨማሪነትም የስፖርት ክፍል ባልደረባችን ከፋለ ባህሩ የስፖርት መረጃዎችን ሊያደርሰን እዚህ ስቱዲያችን ይገኛል። ከፋለ ባህሩ ለዛሬው የስፖርት ዘገባችን ምን ምን ዜናዎችን ይዛል? አመሰግናለሁ ተመልካቾች። ከስፖርት ዜናው ጋር ከፋለ ባህሩ ነኝ። በቅድሚያ አራት ሰዎች በቆረጡት ሎተሪ ለየግላቸው 11,000 ብር አገኙ። በዚህም የተነሳ የመንደራቸው ሰው የእንኳን ደስ አላችሁ ድግስ ደግሶ 4 በሬዎችን ጥሎ ጠብቋቸዋል። ይሄ ነው እንደ ስፖርት ዜና? አይ ይሄ ነው። ከቢዝነስ ዜናችን ወደ ስፖርት ዜናችን ስንመለስ የአምናው እንሮጣለን ገና የ50 ኪሎ ግራም ሩጫ ይቅርታ 50 ኪሎ ሜትር ሩጫ ውድድር አሸናፊው አትሌት አገኘው እንደገና ዘንድሮ በተደረገው ውድድር ሁሉንም ሯጮች አዘጋጆችም ውድድሩ አልቆ ንግድ በተጀመረበት ሰዓት ስለደረሰ ለነበሩ ነጋዴዎች ሩጫው መጨረሴን ንገሩልኝ ብሎ ወደ ቤት መሄዱን ተናገሩ። አገኘው እንደገና ምኑን አገኘው? የተከበራችሁ ተመልካቾች የዕለቱን ዜና ጨርሻለሁ። አመሰግናለሁኝ ተመልካቾች። የዕለቱም የሰዓቱም ዜና በዚሁ አበቃ። ከዜናዎቹ ጋር እኔ ነኝ። ጤና ይስጥልኝ።
በድምጽ ምናልባት በዚህ ትውልድ ስንመጣ አሁን ወቅታዊ በሆነው ስንመጣ በድምጽ በርካቶች ያቋል በድምጽ ተጓዳ ላይ አለበት። አዎ ቃና ቴሌቪዥን ቃና ቴሌቪዥን ላይ ብዙ ገጸ ባህሪያቱንም ተሰራለም። አዎ እንግዲህ የድምጽ ሀብታም ሆነንም የሚያሳየው እዚህ ጋር እንደው ለሚገባው ነው ለሚለየው ሰው ሊሆን ይችላል ስትቀያይረው ስትተውንና እንደው በድምጽ ተወና ባንድ ጊዜ ስንት ገጸ ባህሪዎችን ሰርተህ ታውቃለህ? አንድ ፕሌይ ላይ 3 ካራክተር ለገጸ ባህሪ ሊሰጠና ሊሰራ ይችላል። አዎ በጣም ስራ በተጨናነቀበት ጊዜና ሰው ባጠረበት ጊዜ በአንድ ፊልም ተከታታይ ፊልም ውስጥ ዋና ዋና የሚባሉ 2 ባህሪያትን ወስጄ ተጫውቻለሁ። 2 ጓደኛሞችን ሽማግሌዎች ያንዱ ድምጽ ሌላ የሌላው ድምጽ ሌላ እንደዚህ ጫውታለሁ። እስቲ ደዋ ከለታስተውሰን ትችላለህ እንኪ ከመጣል ሁለቱም የብራዚል ፊልም ነው በጣም ቆየና አንደኛው ጓደኛሞች ናቸው አንደኛው የጃፓን ሀፍከስት የሆኑ ናቸውና በትህትና ነው የሚያወሩት እንደዚህ ነው የሚያወሩት እስቲ ልጄ የት ነበርሽ አይሆንም ምናምን እንዲህ ነው የሚሉት ያኛው ደግሞ እንደዚህ ነው ምንድነው መጥተው ምንድነው መጥተው እናንተ ልጆች ምናምን እንዲህ ነው የሚሉት ነው ለቱ ጓደኞች ናቸው እሺ ባንድ ጊዜ ሁለቱ ገጸ ባህሪያትን በዛው በጣም ደስ ይላል ለትወና ቆንጆ ነው አዎ ይፈተናል ያሰራል ቆንጆ ቆንጆ ነው ለድምጽ ቆንጆ ነው አዎ ሌላ በተለያየ ፊልም ላይ ግን የተለያየ ዋና ዋና ባህሪያትም ተወስዱና በተለያየ ድምጽ ለመስራት ተሞክራለሁ ለምሳሌ በዚህ በመናገርበት ድምጽ አንዱን ለሰራው ይችላል እስቲ በዚያም በመሰማው ድምጽ ኢድሪስ ኮቾፋ ለሚ ተባለው እኛ ሰፈር ያለው ሰው ይሰራቻለሁ አንድ ፍርደኞቹ የሚባል ፊልም ነበር እዛ ላይ ዋናው ሰውዬ አባትየውን የነ ማሂራ አባት የሳቸውን በዚሁ ድምጽ ነው የሰራሁት ከዛ ሳሊ የሚባል ሰውዬ ነበር ምንድነው የምትለው ሳቸሽ ምንድነው የምትለው ና በዚህ ድምጽ ነበር አሁን ይሄ እኔ ድምጽ አረም ሜካፕ አለበት ከዛ እነንም ማድርቀ ሌላ ሳሊ የሚባል ሰውዬ ነበር እናንተ ልጆች የት ናችሁ ምን ያረጋችሁ ነው ሌላ አንድ ጀግና ነበር አርበኛ ነገር ምንድነው የምትሉት ከግሪኮች ጋር አንዋጋለን ሀገራችንን ቱርክን አሳልፋችሁ ለሰጡ የምትፈልጉ ባንዳዎች ናችሁ እናንተ ለዚህ ድርቅ ያለ የቀያየር ትሰራለ በየፊልሙ ላይ አንድ አይነት ከሆነ ጥሩ አይሆን በቻልከው መጠን ይሄ ምን ያህል የድምጽ አብታም እንደው ጃፓኑ ብራዚሉም ቱርኩም በየባህሪያቸው በየድሚያቸው አዎ የነሱ ብቃትኩ ብታየው በቃ በጣም ትደነግጣለህ እውነት እንዴት ነው የሚለፉት ነው የምትለው እንዴት እንደሚሰሩ እንዴት እንደሚበረቱ አዎ እንዴት እንደሚመራመሩ ሁሉ ታያለህ እና እኔ አርናቂያቸው ነኝ በጣም በጣም አርናቂያቸው ነኝ እኛም ያንተ አርናቂ ነን ሚኪ እግዚአብሔር አክብር ወዲያው ወዲያው እንደው ይሄ በቲያትር አሁን ላይ የሚታዩ ቲያትሮች አሉና የትኛው ቲያትር ላይ ተመልካች መጥቶ ሊያገኝክ ሊመለከት ቲያትሮችንም ሊታደም ይችላል እስቲ ይለው መንታ መንገድ እሁድ ቀን 8 ሰዓት አለ በ15 ቀን አንዴ ሳተፋለሁ እዛ ላይ የሁለቱ ጌቶች አሽከርሚል የጣሊያን ካልቸራል ኢንስቲትዩት ከኢትዮጵያ ብሔራዊ ቲያትር ጋር ሆኖ ይሰራው አለ በፖፑላር ስሙ ቱርፋልዲኖ ነው የሚባለው የሁለቱ ጌቶች አሽከር ተብሎ አሁን ይቀርባል ሌላ ደግሞ እየሰራ ነው ያለው ቲያትር አለ እንግዲህ እሱ ደግሞ ጊዜው ሲደርስ ለተመልካች ይደርሳል አዎ እንግዲህ መንታ መንገድ ምየብረቷ የሁለቱ ጌቶች አሽከር አዎ የቃቂ ወርዶት የቃቂ ወርዶት አምስት ያለፉ ናቸው አዎ እስቲ ከፊልሙን ከቲያትሩ እንዴ በተወሰኑት እናስተዋውስ ለተመልካች በርዕስም ጭምር ያነሳል እንችላል እስቲ እናስተዋውሳቸው አጠቃላይ አዎ አሁን ያልከው የቃቂ ወርዶት በጣም ትልቁ ስራ ነው ከዛ በፊት ህንደኬ ጓደኛሞቹ መዘጋጃ ቤት ከዛ
ይሄ ሁለቱ ጌቶች አሽከርና መንታ መንገድ እንዲሁም ምዬ ብረቷ የምሁሩ ፍቅር እነዚህ ናቸው። በፊልምም ደግሞ ካምፓስ አለ፣ ሸዋማ ፍቅር፣ የሞሪያም ምድር፣ ዋሻው፣ ባታ ቆዩኝ፣ ኬብሮን ያለ ሴት፣ እንደዚሁም ዋሻው ዋሻው። አዎ፣ በቴሌቪዥን የተከታታይ ድራማ መጀመሪያ ንሳነት የኮሪያ ሚስተር እና የሹራቧ ሙስና ትጠቀሳለች። የስራ አስኪያጁ ህልም የምትል ነበረች። የስራ አስኪያጁም አለ ያለ ንሳነት። አዎ ነበረች። አንድ እሷ ብዙም አትታወቅም። አዎ ስራ አስኪያጁም። ለማንኛውም ሚኪዬ እንደው ስናወጋ ስንጫወት ሰዓታችን ነጎደች። እንደው በመጨረሻነት የምትለው ሳናነሳ ቀረ የምትለው ጉዳይ ሚኪዬ? ምንም የለም። ምን ቀረ? እንዳውም ማለት ካለብኝ በላይ ነው ያለው ያልኩ ተበዳድሬ ምናምን። እንግዲህ ትንሽ ሰርተህ እንደዚህ ብዙ ማውራት ከቻልክ ተስፋ አለ። ለማንኛውም ሚኬ ስላገኘውክ እዚህ ስለመጣ ጊዜንም ስለሰጠህን እጅግ በጣም አመሰግናለሁ። ክብረት ይስጥልኝ ሚኬ። እኔም እግዜር ያክብርልኝ፣ እግዜር ይስጥልኝ፣ በጣም አመሰግናለሁ። እንግዲህ ክቡራት ተመልካቾቻችን ከተዋናይ ሚኪ ተስፋዬ ጋር የጠፉ ብለን በዘመን ጨዋታችን ተጨዋውተናል፣ ጊዜን አሳልፈናል። ሚኪን እናመሰግናለን። የዘመን ጨዋታችን ነው። ቦምቡ ፍቅሬ ቢፈነዳ ለአንቺ ብዬ ናሃ ገባሁዳ። የዘመን ጨዋታ